ጤና ይስጥልን ተመልካቾቻችን፣ ሰብሎ ወንጌል አሰፋ ነኝ ለብርሃን ቴሌቪዥን። እንደተለመደው ዛሬም አዳዲስ የሀገር ቤት መረጃዎችን ወደ እናንተ አደርሳለሁ። ከአሁን ጀምሮ ወደ እናንተ ይደርሳሉ ማለት ነው። ቻናላችንን ግን ቤተሰብ ቢሆኑ ላይክ፣ ሼር እና ሰብስክራይብ ቢያደርጉ መረጃዎች ፈጥነው ወደ እናንተ እንዲደርሱ ይረዳውታል። አሁን ወደ መረጃዎች አልፋለሁ። አቶ ግርማ ሰይፉ የስራ ርክክብ አደረጉ። በቅርቡ በአዲስ አበባ ከተማ ኢንቨስትመንት ኮሚሽን ኮሚሽነርነት የተሾሙት አቶ ግርማ ሰይፉ የስራ ርክክብ አደረጉ። ባለፈው ሳምንት በይፋዊ ምስረታ ያደረገው የአዲስ አበባ ከተማ ምክር ቤት ከንቲባ አዳነች አቤቤ አቅራቢነት የኢዜማ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ግርማ ሰይፉን የአዲስ አበባ ከተማ ኢንቨስትመንት ኮሚሽን ኮሚሽነር አድርጎ መሾም ይታወሳል። አቶ ግርማ ሰይፉ ዛሬ በአዲስ አበባ ከተማ ኢንቨስትመንት ኮሚሽን በመገኘት የስራ ርክክብና ከማኔጅመንት አባላት ጋር ትውውቅ አድርገዋል። የአፋርና አማራ ክልሎች ለሚገኙ ተፈናቃዮች የመጀመሪያ ዙር የምግብ እርዳታ ማዳረሱን ደግሞ የዓለም ምግብ ፕሮግራም አሳውቋል። ድርጅቱ በግጭት ምክንያት እርዳታዎችን ማድረስ ያልቻለባቸው ቦታዎች ቢኖሩም 2200 ሜትሪክ ቶን በሚገመት የምግብ እርዳታ ወደ ዋግምራና ሰሜን ወሎ ዞኖች ሊያደርስ መቻሉን ገልጿል። በመጀመሪያው ዙር የእርዳታ ስርጭት 210,000 ሰዎች ለመርዳት እንደተቻለ ድርጅቱ አሳውቋል። የዓለም ምግብ ፕሮግራም በአፋር ክልል 80,000 ሰዎች እርዳታ ማግኘታቸውን ገልጾ ካለው የችግሩ መጠን አንጻር በቀጣይ ዙር የሚረዱ ዜጎች ቁጥር ወደ 500,000 ሊያሻቅብ እንደሚችል ጠቁሟል። እንደ አውሮፓውያን አቆጣጠር ከነሐሴ 15 ወዲህ በአማራና አፋር ክልሎች ለሚገኙ 300,000 ተፈናቃዮች የሰብአዊ እርዳታ መዳረሱም ተገልጿል። ለትግራይ ክልል የሚደረገው እርዳታ በተመለከተ በተለያዩ እንቅፋቶች የሰብአዊ እርዳታ ሰጪ ድርጅቶች እንደፈለጉ መንቀሳቀስ ባለመቻላቸው ምክንያት ወደኋላ ቀርቷል ብሏል። ከግንቦት 27 ወዲህ ከሰሜን ምዕራብና ደቡብ ትግራይ ተፈናቅለው በትግራይ ክልል ለሚገኙ 2.4 ሚሊዮን በላይ ተፈናቃዮች እርዳታ ማድረሱንም ገልጿል። እድሜያቸው ከአምስት ዓመት በታች የሆኑ 200,000 ህጻናትና እድሜያቸው ከ39 እስከ 71 የሆኑ ነፍሰ ጡርና አጥቢ እናቶች የተመጣጠነ የምግብ እርዳታ ካገኙ የትግራይ ተፈናቃዮች መካከል የሚጠቀሱ ናቸው። የድርጅቱ የምስራቅ አፍሪካ ዳይሬክተር ሚካኤል ዱንፎርድ ሪፖርቶች እንደሚያመለክቱት ከሆነ ባለው ሁኔታ በርካታ ቤተሰቦች ከቤታቸው እየሸሹ በመሆናቸው በሶስቱም ክልሎች ያለው ምግብ እጥረት ሁኔታ እየጨመረ ነው ሲሉ ተናግረዋል። ከኢትዮጵያ እንዲወጡ ውሳኔ የተላለፈባቸው የተመድ ሰራተኞች ከሀገር መውጣታቸው ተሰማ። ከኢትዮጵያ እስካለፈው እሁድ እንዲወጡ ትዕዛዝ የተሰጣቸው 7 የተባበሩት መንግስታት ድርጅት ባለስልጣናት ከሀገር ስለመውጣታቸው የድርጅቱ ቃል አቀባይ ፋርሃን ሀቅ ተናግረዋል። ባለስልጣናቱ በኢትዮጵያ ውስጥ ጉዳይ በተለይም ከትግራይ ግጭት ጋር በተያያዘ ጣልቃ በመግባታቸው ከኢትዮጵያ እንዲወጡ 72 ሰዓታት መንግስት መስጠቱ ይታወሳል። የተባበሩት መንግስታት ድርጅት በውሳኔው መደናገጡን መግለጹ አይዘነጋም። የረድኤት ተግባራት እንዲቀጥሉ በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር በተባበሩት ባለስልጣናት ምትክ ሌሎች አመራሮች እንዲተኩም ጥሪ ቀርቧል። የተባበሩት መንግስታት ድርጅት በሐምሌና በመስከረም ወር አጋማሽ ወደ ትግራይ ከገቡ 466 የእርዳታ ተሽከርካሪዎች የተመለሱት 38 ብቻ መሆናቸው መናገሩም ይታወሳል። የህዝብ ተወካዮች ምክር ቤት ነገ 6ኛ ዙር አንደኛ ዓመት አንደኛ ልዩ ስብሰባውን ያካሂዳል። የህዝብ ተወካዮች ምክር ቤት ነገ 6ኛ ዙር አንደኛ ዓመት አንደኛ ልዩ ስብሰባውን ያካሂዳል። ምክር ቤቱ በልዩ ስብሰባው የኢፌዴሪ ፕሬዝዳንት ክብር ሳህለወርቅ ዘውዴ መስከረም 24 ቀን 2014 ዓ.ም ለህዝብ ተወካዮች ለፌዴሬሽን ምክር ቤቶች የጋራ መደበኛ ስብሰባ ያቀረቡትን የመክፈቻ ንግግር አስመልክቶ የቀረበን የድጋፍ ሞሽን ያደምጣል። በተጨማሪም የፌዴራል መንግስት የአስፈጻሚ አካላት ስልጣናት ተግባርን መወሰኛ ረቂቅ አዋጅን መርምሮ ያጸድቃል። በመጨረሻም የሚኒስትሮችን ሹመት መርምሮ በማጽደቅ የዕለቱን ልዩ ስብሰባ ያጠናቅቃል። ልዩ ስብሰባው ነገ ከጠዋቱ 3:30 በህዝብ ተወካዮች ምክር ቤት በዋናው መሰብሰቢያ አዳራሽ ይካሄዳል። ሀገር ሰላም እንዲሆን የጸሎት መርሃ ግብር እየተካሄደ ነው። በሀገር ሰላም እንዲመጣና አዲሱ መንግስት የተረጋጋ እንዲሆን በሃይማኖት አባቶች የጸሎት መርሃ ግብር እየተካሄደ ነው። በወዳጅነት አደባባይ እየተካሄደ ባለው የጸሎት ስነስርዓት ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሁሉም ቤተ እምነት ሃይማኖት አባቶች ተገኝተዋል። የጸሎት መርሃ ግብሩ የተዘጋጀው በኢትዮጵያ ሃይማኖት ተቋማት ጉባኤ ሲሆን የሚካሄደው ለሀገር ሰላምና በህዝብ የተመረጠው አዲሱ መንግስት ተረጋግቶ ሀገር እንዲመራ ነው። በኢትዮጵያና ህዝቦቿ እንዲሁም መሪዎቿ ላይ ባተኮረው ጸሎታቸው የሃይማኖት አባቶቹ በሀገሪቱ መጪው ጊዜ የሰላም፣ የአንድነት፣ የልማትና የብሩህ ተስፋ እንዲሆን መጸለያቸው ተዘግቧል።
ህወሓት ባደረሰው ውድመት ላይ የተሰራ ጥናት። የጎንደር ዩኒቨርሲቲ አሸባሪ ህወሓት ቡድን በሰሜን ጎንደር ያደረሰውን ጉዳት አስመልክቶ እያጠና ያለውን ጥናት በቅርቡ ይፋ እንደሚያደርግ አስታወቀ። ዩኒቨርሲቲው የአሸባሪ ቡድን በሰሜን ጎንደር ያደረሰውን ውድመት እያጠና ሲሆን በጭነና ቦዝና አካባቢ አረመናዊ ድርጊት መፈጸሙንም ገልጿል። የዩኒቨርሲቲው ጥናት ያደረሰውን ጉዳት በዝርዝር ለመለየትና ለተጎጂዎች አስፈላጊውን ድጋፍ ለማድረግ እንደሚያግዝ ተገልጿል። ዩኒቨርሲቲው በሰሜን ጎንደር በተለያዩ አካባቢዎች በባለሙያዎች ያስጠናው ጥናት እያጠናቀቀ መሆኑንም አመልክቷል። የዳሰ ጥናቱ የጥፋት ቡድኑ ግፍ በታሪክ ተጽፎ እንዲቀመጥና ትህነግ ለዓለም አቀፍ የጦር ወንጀል እስከ ማስጠየቅ ያለ መሆኑን ተናግሯል። በቦዛና ጭና አካባቢዎች ብቻ ትህነግ ከ200 በላይ ንጹሐን ዜጎችን መግደሉም የሚታወስ ነው። ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮች ሁሉ ወደ እኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ህዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ህዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ህዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል፣ ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ለምታደርሱት ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምፅ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደ እኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑም እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።